አርቲፊሻል ኢንተለጀንስ በዚህ ዘመን ኦልሞስት ሁሉንም ስራ ይሰራል ማለት እንችላለን እና ዩቲዩብ ለመጀመር ምንም ነገር ሳያስፈልገን ቤዚክ ነገሮች የምንላቸው ካሜራ፣ ማይክራፎን፣ አውዲዮ ሪከርደር እንደዚህ ሃይ ኳሊቲ ምናምን የለኝም ብለን የምንቀመጥበት ዘመን አይደለም። ሁሉንም ኤአይ ይሰራልናል ማለት ነው። ስለዚህ ዩቲዩብ ለመጀመር ኤአይ እና የተለያዩ ኦንላይን ዌብሳይቶችን በመጠቀም እንዴት መጀመር እንችላለን የሚለው ዛሬ ባጭሩ እናያለን። ቻት ጂፒቲ እና ካንቫን ብቻ በመጠቀም ቪዲዮ መስራት እንችላለን። እሱንም አብረን የምናይ ይሆናል። ቪዲዮ ብቻ አይደለም፣ ለዩቲዩብ የሚያስፈልጉ ሎጎዎች፣ ኮንቴንት፣ ሰብስክሪፕሽን ምናምን የምንሰራበት እያንዳንዱ ነገር ካንቫ ላይ ያለልን። ሌላው ስክሪፕት ምናምን ደግሞ ከቻት ጂፒቲ እየወሰድን ካንቫ ላይ ብዙ ስራዎችን መስራት እንችላለን። ይሄን ቪዲዮ ካያችሁ በኋላ ዩቱበር እንደምትሆኑ ተስፋ አደርጋለሁ። ኦኬ፣ በመጀመሪያ ደረጃ እዚህ ጋር መጣና ጉግል ክሮምን ከፍታለሁ። ከዛም በኋላ ቻት ጂፒቲ ብዬጽፋለሁ። ቻት ጂፒቲ ኦፕን ኤአይ .com ይላል። ይሄኛውን ሳይን አፕ ላላደረጋችሁ መጀመሪያ ሳይን አፕ ማድረግ አለባችሁ። እኔ ኦልሬዲ ሳይን አፕ ስላደረኩ ወደ ዋናው ፔጅ እንደዚህ ይወስደኛል ማለት ነው። ሳይን አፕ ለማድረግ ደግሞ ከዚህ በፊት የሰራሁት ቪዲዮ አለ። ወደ ኋላ ተመልሳችሁ ቻት ጂፒቲ ኢን ኢትዮጵያ የሚል አለ፣ እሱን ማየት አለባችሁ። ሳይን አፕ ካደረጋችሁ በኋላ እዚህ ፔጅ ላይ ያመጣላችኋል። ኦኬ፣ ሁለተኛው ደግሞ በምንከፍተው ካንቫ ነው። ካንቫ ይሄኛው ነው፣ ቀላል ነው። ኢሜል ብቻ ነው የምጠይቃችሁ። ኢሜላችሁን በመጠቀም ሳይን አፕ ማድረግ ትችላላችሁ ማለት ነው። ዛሬ የሞባይል ኦር ሾርትስ ቪዲዮ እንዴት ነው የምንሰራው የሚለው ነው። ብዙ ሾርት ቪዲዮዎች ላይ በጽሁፍ ብቻ ፌስለስ ብዙ ቫይራል የሚወጡ ቪዲዮዎችን መስራት እንችላለን። እነሱንም ለመስራት እዚህ ጋር የተለያዩ አማራጭ አላችሁ። ኦኬ፣ እዚህ ጋር ሎጎ ክሬት ማድረግ ትችላላችሁ። ሆሪዞንታል የሆነ ቪዲዮ እዚህ ጋር ክሬት ማድረግ ትችላላችሁ። እኔ ግን የፈለግኩት ዛሬ እዚህ ጋር ሞባይል ቪዲዮ የምትለው ነው። ለዩቲዩብ ሾርትስ በጣም ብዙ ቪዲዮዎችን በአንድ ጊዜ መስራት እንችላለን። ከዛን እዚህ ጋር እንዴት ያመጣልኝ በኋላ ለምሳሌ እንዳንተ የምሰሩበት የተለያየ ኒች ሊኖራችሁ ይችላል። እኔ አሁን ቴክኖሎጂ ላይ ነው ብዙ ጊዜ የምሰራው። ስለዚህ እዚህ ጋር መጥቼ በየቀኑ ለኦዲየንስ ጥያቄ ማቅረብ ፈልጋለሁ ማለት ነው። ስለዚህ እዚህ ጋር ተምፕሌት ሰርች ማድረግ እንችላለን ለሞባይል ቪዲዮ የሚሆን ማለት ነው። ሞባይል ቪዲዮ ማለት ሆሪዞንታሉ ወደ ቨርቲካል አድርገን የምንሰራው ማለት ነው። ስለዚህ 720 በ1280 ማለት ነው። እዚህ ጋር መጥቼ ኪዝ እየጽፋለሁ። ኦኬ፣ ሰርች አድርገዋለሁ። ይኸው የተለያዩ ኪዝ አይነቶች እንደዚህ ያመጣልኛል። ኦኬ፣ ከዚህ ውስጥ የቀመቸኝን እመርጣለሁ ማለት ነው። ለምሳሌ እቺን ብንወስድ ኦኬ፣ ከዛ ለመልሱ ደግሞ በዚህ ፎርማት ብንወስድ ይህን ፎርማት ካመጣን በኋላ ቻት ጂፒቲ ላይ መጥተን ከቻናላችሁ ጋር ሪሌትድ የሆኑ ሾርት ኪውዞች ኦር ማልቲፕል ቾይስ ኩዌሽኖች ቻት ጂፒቲን ጠይቁታላችሁ ማለት ነው። ስለዚህ እኔ አሁን ስለ ኤክሴል ነው መጠየቅ የፈለኩት። ኤክሴል ላይ ብዙ ቪዲዮዎችን ስለምሰራ እዛ ኤክሴል በተመለከተ ቻት ጂፒቲ 10 ማልቲፕል ቾይስ ኩዌሽኑ እጠይቀዋለሁ። ስለዚህ ቶፕ 10 ኤክሴል ማልቲፕል ቾይስ ኩዌሽንስ ብዬ ኢንተር እለዋለሁ ማለት ነው። ስለዚህ እንደዚህ ያወጣልኛል። እችኛዋን እስኪ ሁለተኛዋን እንውሰድ። ሾርት የሆኑትን እንደዚህ ኮፒ በማድረግ እዚህ ጋር ፔስት እናደርጋለን ማለት ነው። ኩዌሽኑ ላይ ፔስት አደርግለታለሁ። ኦኬ፣ ካደረግ በኋላ which keyboard shortcut is used to open the find and replace dialog box in Excel ይላል ጥያቄው ነው። ከዛ multiple choice ነው ኮፒ ያደረግን እንወስዳቸዋለን ማለት ነው። ኦኬ፣ ፔስት ኮፒ። አሁን እዚህ ጋር ፔስት ያደርገዋለን። ከዛ መጨረሻ ላይ ቺን ኮፒ ካደረግን በኋላ ፔስት እናደርጋለን ማለት ነው። ከመጀመሪያው ጀምረን ስናይ እንደዚህ ጠይቅልናል። ከዛ ወደ መልሱ ነው የሚሄደው። ቀጥታ መልሱ ላይ ሄደን ጥያቄውንም አማራጮችንም እንቀይራቸዋለን ማለት ነው። ባይ ዲፎልት እሱ የሰጠንን የራሳችንን እዚህ ጋር ሪፕሌስ እናደርጋለን። ኮፒ እዚህ ጋር ፔስት አደርገውና እንደቀጥሎ ኤዲት እናደርጋለን።
ሳይዙ ምናምን እናስተካክላለን። ከዛም በኋላ አማራጮችንም እዚህ ጋር እናመጣለን ማለት ነው። ጋይስ እዚህ ጋርም ኮንትሮል አድ የምትለውን ወስደን እዚህ ጋር ፔስት እናደርጋለን። የመጨረሻ ኮንትሮል ኤች ፔስት ካደረግን በኋላ አሁን ብናይ እንደዚህ ይጠይቅልናል። ኦኬ ይህን ካነበቡ በኋላ ሰዎች ትንሽ ቆይቶ መልሱን እንደዚህ ይሰጥልናል ማለት ነው። አማራጮቹን ስታቀርቡ እዚች ጋር ቀለሏ የምትለየው ላይ ብዙ ጊዜ መልሷ ነው እዚህ ጋር የምትቀመጠው ማለት ነው። ስለዚህ መጨረሻ ላይ መልሱን እንደዚህ ሾው ያደርጋል ማለት ነው። ስለዚህ የጥያቄው ትንሽ የተወሰነ ሰዓት ገፋ አድርጎ እንዲታይ ኦኬ 10 ሰከንድ እናድርገው። እዚህ ጋር ባይዘው ሰከንድ የምንቀይርበት ቦታ ታይሚንግ እዚህ ጋር እንደዚህ በዚህ መቀየር ይቻላል። እንደምታዩት 10 ሰከንድ ካደረግኩ በኋላ እዚህ ጋር መጥቼ 5 ሰከንድ የነበረችው መልሱ ሾው እየሆነ ትንሽ እንዲቆይ ወደ 7 ሰከንድ እናደርገዋለን። ይሄን ይመስላል ማለት ነው። ኦኬ እንደዚህ ከጠየቀ በኋላ እንደዚህ መልሱን ያሳየልኛል ማለት ነው። ይሄ ዳውንሎድ አድርገን ባክግራውንድ ሚውዚክ ምናምን ጨምረን በየቀኑ እንደዚህ አይነት ሾርቶችን ካንቫ ላይ ክሬት እያደረግን ወደ ዩቲዩብ አፕሎድ በማድረግ ብዙ ላይክ እና ሰብስክሪፕሽን ማግኘት እንችላለን። ኮንቴንታችሁ በደንብ ቪው የሚያገኝ ከሆነ በ90 ቀን ውስጥ ብዙ ሾርቶች በደንብ ነው የሚታዩት። 10 ሚሊዮን የምታገኙ ከሆነ ሞኔታይዝ ማድረግ ይቻላል ማለት ነው። በየቀኑ በዚህ ብዙ ሾርቶችን እየሰራችሁ አፕሎድ ማድረግ የምትችሉ ከሆነ ማለት ነው። ስለዚህ ይህን ሆም ተጠቅማችሁ እናንተ ኮንቴንታችሁ ላይ ዲፔንድ የሆኑ ሾርት ኪዞችን እንደዚሁ አባባሎች፣ አነቃቂ ንግግሮችን እየጻፋችሁ ባክግራውንድ ሚውዚክ ማጀቢያ እያደረጋችሁ እንደዚህ ሾርቶችን በየቀኑ ክሬት ማድረግ ይቻላል ማለት ነው። ካንቫ ላይ ሞክሩት እና ዩቱበር መሆን ትችላላችሁ ማለት ነው። በቀላሉ ሞባይል እና ዋይፋይ ብቻ የሚያስፈልጋችሁ ጥርት ያለ ካሜራው አውዲዮ ምናምን ሃይ ኳሊቲ የሆኑ ከሌለ ዩቱበር መሆን አልችልም የሚባል ነገር የለም። ኤአይ እና ካንቫ ካሁን እያንዳንዱን ነገር እዚህ ላይ መስራት ይቻላል ማለት ነው። እንግዲህ የኛውን እንደዚህ ከሰራን በኋላ እንዴት ነው ይህ እንደዚህ ከሰራን በኋላ እዚህ ጋር ሼር ምትላለች። እሷን ሼር ምትለውን አንዴ ክሊክ አደርጋለሁ። ክሊክ ካደረጉ በኋላ እዚህ ጋር ዳውንሎድ ምትላለች። ወደ ታች ድራግ ስታደርጉ ዳውንሎድ እለዋለሁ። ከዛም በኋላ ይሄኛውን ዳውንሎድ ያደርግልኛል ማለት ነው። ኦኬ ስለዚህ እዚህ ጋር ዳውንሎድ እለዋለሁ ማለት ነው። አሁን ኦፕን ብንለው ይህ ቪዲዮ ይህን ይመስላል። ኦኬ which keyboard shortcut is used to open find place dialog box in Excel ካለሆነ መጨረሻ ላይ መልሱን Ctrl+F ነው ብሎ እንደዚህ ያሳየናል ማለት ነው። ስለዚህ እንደዚህ አይነት ሾርቶችን አስቡት በቀን ስንት መስራት እንደምንችል እና ካንቫ ብዙ ስራ ላይ ይሰራል። እዚህ ጋር ዩቲዩብ ሲጀምር ሎጎ ምናምን ከየት ነው ማገኘው ካላችሁ ካንቫ አሁንም ገራሚ የሆኑ ሎጎዎችን ኦልሬዲ ዲዛይን የሆኑ ቴምፕሌቶችን ለእኛ አቅርቦልናል። ስለዚህ እዚህ ጋር እንደምታዩት ሎጎ ምትላለች። እሷን አንዴ ክሊክ ሳደርግ ኦኬ እንደዚህ አይነት ገራሚ የሆኑ ሎጎዎች አሉ ማለት ነው። ከእናንተ ዩቲዩብ ቻናል ጋር ሪሌትድ የሆኑ አንዱን ለምሳሌ ችን ሮናል ቴክ ምትለው አንዴ ክሊክ ባደርግ ከዛም በኋላ እዚህ ጋር ይሄኛው ሎጎ እንደተጠበቀው ሆኖ እነኝን እየቀየራችሁ ለምሳሌ እኔ ቸርቸር ሚዲያ ነው። ስለዚህ ቸርቸር ሚዲያ ነው አሉ እዚህ ጋር ማለት ቸርቸር ሚዲያ ኦኬ ትንሽ ፎንቷንም ቀንስ። እዚህ ጋር ፎንት መቀነስ እንችላለን። ስለዚህ እንደዚህ ይሆናል። እንደዚህ አይነት ሎጎ በቀላሉ ኦልሬዲ እዚህ ውስጥ ቴምፕሌቶች ላይ እየሄዳችሁ ስማችሁን ኤዲት በማድረግ ዳውንሎድ አድርጋችሁ መጠቀም ትችላላችሁ። ይህን ነው። በተመሳሳይ ሁኔታ እዚህ ጋር ሼር ብለን
ወደ ታች ድራግ በማድረግ ዳውንሎድ ብለን ነው መጠቀም የምንችለው። ኦኬ በፒኤንጂ ዳውንሎድ ያደርግልናል ማለት ነው። ከዛን ወደ ዩቲዩብ አፕሎድ አድርገን ሎጓችንን እንደዚህ መጠቀም እንችላለን። ከዛም በኋላ ይህን ዳውንሎድ ካደረግኩ በኋላ ኦኬ እኛዋን ድራግ አድርገን ዳውንሎድ ምትለውን ከነካም በኋላ እዚህ ጋር ዳውንሎድ ለሆነ ኦኬ ዳውንሎድ ይሆንልኛል። እስኪ ዴስክቶፕ ላይ እናስቀምጠውና ሴቭ ልበለው። ኦኬ ይሄው ዳውንሎድ ያደረኩት ይሄን ይመስላል ማለት ነው። ይሄን ዳውንሎድ ካደረኩ በኋላ አሁንም ካንቫ ቆም ላይ መጣና ኦኬ ቪዲዮ የምትለውን እችኛውን አንድ ክሊክ በማድረግ የተለያዩ ዩቲዩብ ኢንትሮዎች ከኔ ዩቲዩብ ጋር የተያያዘ ዩቲዩብ ኢንትሮ መስራት ብፈልግ እዚህ ጋር ዩቲዩብ ሰብስክሪፕሽን ኢንትሮ ብዬ ሰርች አደርጋለሁ። ጀስት እንደዚህ አይነት ኢንትሮዎችን መስራት እችላለሁ። ስለዚህ እዚህ ጋር ፕላስ ለውና ሁሉንም እነኚህ በመውሰድ ኦኬ እዚህ ጋር ፕላስ አድ ፔጅ እያደረጉ እነኚህ እንደዚህ ከወሰድኩ በኋላ ከመጀመሪያው ጀምረን ስናየው እነዚህ አይነት ላይክ ሰብስክራይብ የሚል ኢንትሮ ያመጣልናል። ስለዚህ እዚህ ጋር መጥቼ ምን ነው ማድረግ እቺ ዌልካም የምትለው እንደተጠበቀች ሆና ኦኬ እዚህ ጋር መጣና አፕሎድ ልዋለሁ። አፕሎድ ካልኩት በኋላ አፕሎድ ፋይልስ እለውና ዴስክቶፕ ላይ መጣለሁ። ኦኬ ዴስክቶፕ ላይ ከመጣው በኋላ ቅድም ዳውንሎድ ያደረኳትን ሎጎ አፕሎድ አደርጋታለሁ ማለት ነው። ኦኬ ከዛም በኋላ እችኛው ሎጎ ወደዚህ ከመጣው በኋላ አንድ ክሊክ ማድረግ ነው አፕሎድ ካደረኳት። ከዛም በኋላ እዚህ ጋር ትንሽ እናሳድገውና ኦኬ ታረኩት ራሱ በዚህ ሰርክል ውስጥ ይገባልናል። ስለዚህ የኛ ሎጎ ሪፕሌስ አድርገናል ማለት ነው። ሁለተኛም ላይ መጣል ነው። ኦኬ እዚህ ጋር መጥቼ ጤናውንም ማመጣልና ኦኬ እንደዚህ ሪፕሌስ አድርገዋለሁ። ከዛም በኋላ እዚህ ጋር መጣና እያንዳንዱ ቦታ ላይ ትንሽ ሳይዝን ቀነስ ስላደርጋት ከዛ እንደዚህ ሪፕሌስ ካደረኩ በኋላ እችኛዋንም ስም ቀይራለሁ ማለት ነው። ቸርቸር ሚዲያ የስም ከቀየርኩ በኋላ እዚህም ጋር መጣና ኦኬ ጋይስ እዚህ ጋር መጥቼ እችኛዋን የራሴ ሎጎ አውጥቼ እዚህም ጋር እንደዚህ ሼክ ታደርጉታላችሁ። ናሱ ይገባል። እዚህ ጋር መቀየር ነው። ቸርቸር ሚዲያ እንላለን። ከዛም በኋላ እዚህ ጋር መተን አሁንም እዚህ ጋር ይሄ እንደዚህ ካመጣ በኋላ ቸርቸር ሚዲያ ብዬ ጽፋለሁ። ከዛም በኋላ ከመጀመሪያው ጀምረን ኦኬ እንደዚህ አይነት ቅርጽ ይዝልናል ማለት ነው። ዩቲዩብ ኢንትሮዳክሽን ላይ እንደዚህ በቀላሉ በራሳችን ሎጎ እንደዚህ አይነት ኢንትሮ መስራት እንችላለን ማለት ነው። ኦኬ እዚህ ጋር ዳውንሎድ እናደርገዋለን። ከዛም በኋላ ኦፕን ስለው ይሄው እንደዚህ አይነት ሎጎ ዩቲዩብ ኢንትሮ ሰራው ማለት ነው። ኦኬ ጋይስ እዛ ሰብስክራይብ ላይክ ያደርጋል። እዚህ ጋር ቶሎ እንዳይጠፉብን ረዘም ማድረግ ይቻላል። ለምሳሌ እዚህ ጋር ኖቲፋይ ሲያደርግ እነኚህ እንደዚህ ታይሚንጉን ማስተካከል ትችላላችሁ ማለት ነው። ስለዚህ አሁን ኢንትሮ ሰርተናል፣ የራሳችንን ሎጎ ሰርተናል። በየቀኑ ቢያንስ 10 ሾርት መስራት እንችላለን ካንቫ ላይ።
ChatGPT እና canvaን ብቻ በመጠቀም ሾርቶችን እንደዚህ መስራት እንችላለን። ሌላው ሎንግ ቪዲዮዎችንም ኤአይን በመጠቀም በዚህ ሰዓት ብዙ ሎንግ ቪዲዮዎች መጠቀም እንችላለን። እሱም በሌላ ቪዲዮ የምናየው ይሆናል። ስለዚህ ዩቲዩበር ለመሆን ምንም ዋይፋይ እና ቢያንስ ሞባይል ብቻ ነው የሚያስፈልጋችሁ። ስለዚህ እንደዚህ አይነት ቪዲዮዎችን መስራት እንችላለን። ዩቲዩበር መሆን ቀላል ነው ማለት ነው በዚህ ሰዓት። ዛሬ ዩቲዩበር ለመሆን እያሰባችሁ እንደዚህ አይነት ነገሮችን እያሰባችሁ ቁጭ ያላችሁ ሰዎች ዛሬ መጀመር አለባችሁ ማለት ነው። እንደዚህ አይነት ቪዲዮዎችን የተለያዩ እናንተን የሚጠቅሙ ቪዲዮዎችን ለማግኘት ቸርቸር ሚዲያን ሰብስክራይብ አድርጉልኝ። ቪዲዮ ደግሞ ከጠቀማችሁ ላይክ ታደርጋላችሁ። ስለዚህ የዛሬ ቪዲዮ ይሄን ይመስላል። ፕሊዝ ሰብስክራይብ እያደረጋችሁ ቪዲዮውን ደግሞ ላይክ አድርጉልኝ። በሌላ ተመሳሳይ ቪዲዮ እንገናኛለን። መልካም ጊዜ ይሁንላችሁ። ቻው። የእርስዎን የኮምፒውተር ችሎታ ማሳደግ እና የተለመዱ የቴክኖሎጂ ችግሮችን መቅረፍ ይፈልጋሉ? ምርጥ የኮምፒውተር ምክሮችን እና የሶፍትዌር አጠቃቀም ዘዴዎችን በማግኘት ለመከተል ቀላል በሆኑ አጋዥ ስልጠናዎችና አጠቃላይ መመሪያዎች በመስጠት ተመልካቾቻችንን ከዲጂታል ዓለም ብርቱ ልምድ ለማካፈል እንተጋለን። ቻናላችንን ሰብስክራይብ በማድረግ የዲጂታል ዓለሙን ይቀላቀሉ።